አለው መተት ድግምት የቤተሰብ ዛር በቃ አፍዛቸው ብክና አድርጋቸው እናትና አባት ናት ፍዞ በሄደብሉ ዝጋበት በቃ አጣላቸው አባቱና ልጁ ይጣላሉ በቃ መጣላት ነው ስራቸው በቃ እነሱ ያምኑም እዛ ውስጥ ኩተት ያለ ይሄ ሌላ ነገር ነው ብለው እንደ ቀልድ ያያሉ እሱ ግን ይነግራቸዋል ይሄ መተት ነው በቃ እነሱ ጭርሽ አይገባቸውም በቃ ሲቀጠቅጣል በቃ ተለየና ወጣ በቃ መተት ስንታ ነው ከተደገምክ ከልጅነቱ ልጅነቱ አባቱ ላይ ጠቋር አለ አዳልሙቲም አለ ከናቱ እሱስ ማን ማን ያላችሁት ዛር አው ለሰይጣን ሰጥተውታል ቢትሰውን ሰጥተውታል እህቱ ላይ ተቀምጦ አራት ነበረች ወሰርኩት አመጭታት ተሰጥቷል በተው ለጀበስ እንተኛው ቃል ብክና አድርገው ነው በተው ለጀበስ እንተኛው ቃል አመጭ ሰይት ሰጠው ከልጅነት ነው አዎ አይን ተላ ቡዳለ አዎ አለ አዎ ዘጋበታለሁ ምን አደረጋችሁት በቃ ብክን ስራ እንዳይሰራ እንዳይማር በቃ አደረኩት አጣለዋለሁ አጨንቀዋለሁ በቃ የመምህርን ትምህርት እንዳይማር አደርጋለሁ ትምህርት አቢሲኒያ ሲማር በቃ ወደዛ አስጨንቀዋለሁ ይማራል አስጨንቀዋለሁ በቃ ቀጥቅጣው አው አው ቀጥቅጣው ዛሬ ተገለጥከው ቀን በቀን ነው ምን ላክ አው ዛሬ ተገለጣችሁት ገባን በቃ ግብር አገኘን አገራችን ግብር አገኘን ደም ነው በቃ ደም አሁን እንደፈለገ ነው በቃ አገራችን አሁን እዛ አገራቸው ሁሉም ሰው በቃ መጣላት ነው መጨቃጨቅ ነው ይሄ ግብር ነው የኛ ግብር ነው ደም አፍሰስ ነው ስራችን ይሄን መቅመስ ነው የኛ ስራችን ማጣላት በቃ ዛሬ ተገለጣችሁት አው ዛሬ በቃ አው ውስጥ እናሽኮሽካ ስንጊዜ ጸልዩ አልቀጥቅጧል አመቱን ጨርሶ ሁለተኛው ላይ ሁለት አመት አው በቃ ለቤተሰቡ ይነግራል ያስተምራል እነሱ ግን አይረዱም ቁጭ ብለና ጥጥ ጨመርንባቸው ጆሮ ውስጥ በቃ እንዳይሰሙ እንዳይገባቸው ሌላ ነገር ነው ሲያስተምራቸው ሌላ ነገር ነው ቀይሩም ምናወራው እነሱ ላይ ተቀምጣ እነሱ ላይ ተቀምጣ ሌላ ነገር ነው እናሳስበው አቤታቸው ላይ በአር ሌላ ነገር ተጨምሮ አር አድርጋቸው ተብለን እነሱ ግን አይገባቸው ምን ደቀልድ ብለ አይ ይሄ ሌላ ነገር ነው ልቁጭላሉ በአመት ሁለቴ ነው የሚያለሙት ግን ሰርተው ብክን ሰርተው ባዶ በቃ ማስጨነቅ እናታ አባቱ በቃ ይጣላሉ ሁሌ በቃ እኛ ደግሞ በቃ ግብሩን የናቱን ግብር ስለተወሰ ላይ ቁጭ አለና እሱ ላይ ተቀምጠን ደግሞ አባቱ ላይ ተቀምጠን ማጣላት ማጨቃጨቅ በቃ ሁሌ በቃ ማማን ያለው ተቋቃ አዳልሞት ወሰንጋለ አው ሁሉም አለን አው አክስቱ ተገብራለች አጎቱም ተጥ በቃ እሱ ያስተምራል ፍጥሩን የሚያመልክ እርጉም ነው ይላል እነሱ ግን በቃ ምንም አሁንማ በቃ ቀን በቀን የሚልኩት እሱ ጋር አይወዱትም እሱን ይሄን ገበና አይወዱትም በቃ ስለተለየ ስለማ በቃ ከዛ ስለራቀ በቃ በምን ተለየ እኛውን በቃ ፈጣሪውን አገኘ አምልኮት በቃ አሁን አገኘ ፈጣሪን ከልቡ በቃ ሰማው ሰማው ቅዱስ ሚካኤል አባቱ ነው እሱ በቃ ያለቅሳል ውስጡ ያለቅሳል ግን ሰው አይረዳውም አንድ ነገር አይረዳውም በቃ ሰው አይረዳውም ግን እሱ ይረዳል ከሱ ጋር ነው አሁንም ከሱ ጋር ነው የት ያለው በቃ ጸበል ቦታ ነው በቃ እዛ ጓደኞቹ የሱ ጓደኞች ሶስት ነበሩ ሶስቱንም ሁለቱን ገለናል አንዱን አስረን ቁጭ አርገናል ይሄ ግን ይጸልያል ይለያል ለግሉም ይሰግዳል በማህበርም ይሰግዳል እሱ ግን ይለያል ያለቅሳል ግን ያስጨንቀዋለሁ
በቃ አስጨንቀዋል። ዛሬ እንዴት ወጣችሁ? ሰው እንዳይሆን በቃ ተያዝና በቃ ሲጸልይ ነው ሲያለቅስ ነው የመጣው። ሲያለቅስ እዛማ ሄደም ሜክሲኮ አድሮ ነው የመጣው። ቤተክርስቲያን ቁጭ ብሎ ማታ ሄዶ ጧት ዝም ብሎ ተነስቶ ነው የመጣው። ቤተሰብ አለው ግን ከነሱ ምርቋል እርቋል። በቃ ክፍለ ሀገር ናቸው ቤተሰቦቹ? አዎ እዛ ናቸው። እዚህ ቤት ደብረ ዘይት ማልህቷ አለች፣ አራት ነበረች። በቃ ካንስል አደረግነው ልጁን ውስጥ በቃ አጠፋ ነው። አይነ ጥላ ቁጭ ብለን አይነ ጥላው ዛር እኛ ቁጭ ብለን ግን ሰው በሌላ አይነት ተረጎመው። በቃ እግዚአብሔር የፈቀደ ነው ይላል ቁጭ ብሎ እዛ። እግዚአብሔር የፈቀደ ነው በቃ ስለፈቀደ ነው። እኛውን ቁጭ ብለን ከዛ አብረን አድገን ከቤተሰብ ወደ ቤተሰብ የተላለፍኩ ዛሩ። አዎ አዎ አዎ። እሱ ግን ይቀጠቅጣል በቃ እግዚአብሔር መቼ ነው ምናምን ብሎ ይላል። በቃ እግዚአብሔር ሰማው በቃ ሰማው። በግሽ ተዘጋጁ ተዘጋጁ። አጠቃቀይ ስንት ናችሁ? ብዙ ነው። በግሽ ተዘጋጁ ተዘጋጁ። ፈጥኖ አፍልጡ አፍልጡ አፍልጡ። ነፍሱን ልቀቅ፣ ከነፍሱ ውጣ፣ ከመንፈሱ ውጣ፣ ከደሙ ውጡ፣ ከደሙ ውጡ፣ ከአጥንቱ ውጡ፣ ከስጋ ውጡ፣ ከህይወቱ ውጡ። አይምሮፍቱ አይምሮፍቱ። እውቀቱን ልቀቁ፣ ዘመኑን ልቀቁ፣ ወጣትነቱን ልቀቁ። ተዘጋጅ። እጅ ወደ ላይ እጅ ወደ ላይ። በቅድስት ስላሴ ኃይልና ስልጣን፣ በጌታችን በኢየሱስ ክርስቶስ ኃይልና ስልጣን ሁላችንም ርኩሳ መናፍስት ከዚህ ሰው ለቀን ወደ ሲኦል እንገባለን። በወላዲተ አምላክ ስም በድንግል ማርያም ስም ሁላችንም ሲኦል ገብተን ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም እድሉን ለቀናል። ወጣትነቱን ለቀናል። ዘመኑን ለቀናል። ሁላችንም ሲኦል ገብተን ታስረናል። ሶስት ጊዜ ጭምጡ። በአብ ወልድ መንፈስ ቅዱስም ውጡ ውጡ። እግዚአብሔር ገስጻችሁ። ደህና እንኳን ደስ አለ። እንዴት ነህ? በጣም ይከብዳል ይከብዳል። በጣም ስንት አመት ጸበል ተቀመጥክ? አንድ አመት ሙሉ ጸበል ተቀመጥኩ። በቃ እዛ ትምህርት ሄደም ሲያስቸግረኝ ፈተና ላይ 12ኛ በቃ ሲያስጨንቀኝ ቀጥታ ዝን የገባሁት እዛ መምህርን እከታተላለሁ፣ ቀጠቅጣለሁ። በቃ ሲያስጨንቀኝ ጊዜ ወጣሁ። ወደ በቃ ቀጥታ መጣሁ፣ ጸበል ገባሁ። በቃ ቀጠቅጣለሁ። በቃ መቁጠሪያ ወደ አራት መቁጠሪያ እኔም ጨርሻለሁ። ግን በቃ ሁሌ ነው የሚታ ሁሌ ቀን በቀን ነው። በቃ ሰላም የለኝም። ቤተሰብ በቃ ቁጭ ብሏል። እዛ ዘሮቼ በሙሉ ጨሌ ናቸው። እዛ ቦታ አስቸጋሪ ነው። በቃ ያመልካሉ። አሁንም አክስቴ ታመልካለች፣ አጎቴም እንደዛው ነው። ብነግራቸው በቃ እነሱ ወደዛው ነው በቃ እምነታቸው። በቃ አተጋለጠ ነበር እስከ ዛሬ አልተጋለጠም ነበር። ዛሬ ተጋለጠው። አዎ። ውጊያው እንዴት ነው ታዲያ? ተስፋ አልቆረጥክም? ጸበገች ተቀመጥ አገ መውጣቱ እስከዛ ትልቁ ነገር ተስፋ ነው። ተስፋ ያስቆርጠኛል። በቃ ተስፋ ያስቆርጠኛል። አይሆንልም፣ አይሳካልም፣ በቃ አትልፋ ይለኛል ሁሌ በውስጤ። በቃ እኔ በቃ ለየት እያልኩ በግሌ እንትን እላለሁ። አሁን ብዙ ሁለት ጓደኞቼ ሶስት ና ጸሎት የምናደርሰው ሁለቱ አረፉ፣ አንዱ በሰንሰለት ታስሯል። እኔ ያው ቀረው። እግዚአብሔር ስል በቃ ከፊትም ስለ መናፍስ መምህርን ሁሌ ነው አቢሲኒያ እከታተላለሁ፣ ቪዲዮ እከታተላለሁ፣ እለያለሁ። ግን ሰው በቃ ሌላ ነገር ነው የሚተረጉመው። እኔ እለያለሁ፣ በቃ ሰግዳለሁ፣ ጸልያለሁ። ግን ብቻ ከባድ ነው፣ ፈተናው በጣም ከባድ ነው። ግን እግዚአብሔር ያበረታናል። እኛ እንትን ካልን የበለጠ ነው ጥንካሬ የሚሰጠን። መለየት ነው ሰው ስትለይ የሆነ ሌላ ነገር ነው የሚተረጉመው። በቃ ለምን ትለያለህ ይለኛል። እኔ ውስጤን ራሴን የማውቀው ስለይ ነው ደስ የሚለኝ። በቃ ስቀጠቅጥ በቃ ተስፋ አገኛለሁ። ብቻ እግዚአብሔር ይመስገን ለእኔ የደረሰ ለሁላችንም እግዚአብሔር አምላክ አጋዕዝተ ዓለም ሥላሴ ቅዱስ ሚካኤል ይድረስላችሁ። በርታ፣ እግዚአብሔር ካንተ ጋር ይሁን። እግዚአብሔር ይባርክ። እሺ፣ የመጨረሻ ነሽ።